ሰላም የቻናል ተከታታዮች እንዴት ናችሁ? ዛሬም የኤክሴል ቲዩቶሪያላችን ቀጥሏል። ፔጅ ላይ ደርሰናል። አብረን እናያለን ወደ ቲዩቶሪያል። ኤክሴልን ከፍታለን። እዚህ ጋር እንደተለመደው የጀመርናል ኤክሴል አለች። እሱ በመክፈት ባለፈው ፋይል ሆም ኢንሰርት አይተናል። ዛሬ ደግሞ ፔጅ ላይ ምን ምን ነገሮች አሉ የሚለውን እናያለን። የመጀመሪያው ቲም ነው። የተለያዩ ቲሞች አሉ። እዚህ ጋር እንደምታዩት ይቀያየራል። እዚህ ጋር ያለው ቴክስት ቲሙን ሆቨር ሳረግ ይቀያየራል ማለት ነው። እዚህ ጋር ቲም ክሊክ አድርጌ እንደምታዩት አሁን ይሄን ባደረገው ጽሁፎቹ ይዋቸው፣ ይሄን ባደረገው እንደዚህ እያደረኩኝ የምፈልገውን ቲም መቀየር እችላለሁኝ ማለት ነው፣ ቲም መጠቀም ስፈልግ። ሌላው ከለሮችም አሉ፣ ከለር መጠቀም እንችላለን። እዚህ ጋር የቲሙን ከለር መቀየር እንችላለን። ፎንቱን ምን አይነቱን እዚህ ጋር መቀየር እንችላለን። ታይም ኒው ሮማንስ ብናደርገው ኢፌክቶች አሉ፣ እሱን መጠቀም እንችላለን። ከዛ ቀጥሎ ማርጅን ነው። ማርጅኑ ምን አይነት ነው? ብዙ ጊዜ የምንጠቀመው ኖርማል ነው። ዋይድ ያለው አለ። ፕሪንት ስናደርግ ሰፋ ያለ ከጎን ጎን እንዲለቅ ከፈለግን ችኛዋ ናሮ ከሆን ደግሞ ቦርደሩን ጠባብ እንዲሆን ከፈለግን ናሮ፣ ቦርደሩን ደግሞ ዋይድ እንዲሆን ከፈለግን ዋይድ ምትለው እንጠቀማለን ማለት። በሰፊው ነው የሚያደርገው ዋይድ ስናደርገው። ኖርማል ግን ብዙ ጊዜ የምንጠቀመው ዲፎልት የሆነውን የማርጅን ነው። ማርጅን የምንለው በአራቱ ማዕዘን ጥግጥግ ላይ ያሉትን ክፍት ቦታዎች ነው ማለት ነው። ኦሪንቴሽን የምንለው ፖርትሬት በቁመት እንደዚህ በቁመት ፕሪንት ለማድረግ ስንፈልግ ፖርትሬት እናደርገዋለን። ላንድስኬፕ ደግሞ ወደ ጎን ያደርግልናል። ልክ እዚህ ጋር እንደምታዩት እንደ ወረቀቱንም በዚህ ስታይል ነው የሚያወጣልን ማለት ነው። ፕሪንት ስናደርግ ሰፋ ያለ ከሆነ ጽሁፋችን ወደ ጎን ሰፋ የሚል ከሆነ ላንድስኬፕ ተጠቅመን ፕሪንት እናደርጋለን። ትንሽ ከሆነ ደግሞ ፖርትሬት አድርገን ፕሪንት ማድረግ እንችላለን ማለት ነው። እዚህ ጋር ሳይዝ አለ፣ የፔፐር ሳይዝ ኤ4 ኤ5 እያለ ሌጋል ሌተር የሚላል ሌተር ነው ዲፎልቱ። ስለዚህ ኢንቨሎፕ ከፈለግን ኢንቨሎፕ ከዚህ ውስጥ እንመጣለን። ኤ6 ድረስ ኤ7 ነው አይ ቲንክ የፔፐር ሳይዝ። ስለዚህ ኤ4 ኖርማል ፔፐር ማለት ነው፣ ብዙ ጊዜ ኦፊስ ላይ የሚጠቀማቸው። ኤ5 እያለ ኤ6 እያለ እያነሰ ይሄዳል ማለት ነው። ኤ3 ኤ2 ኤ1 ኤ1 በጣም ትልቁ ፔፐር ነው። ስለዚህ እንደዛ እያደረግን ሳይዝ መጠቀም እንችላለን። ኖርማል ግን ሌተር በማድረግ መጠቀም እንችላለን። ፕሪንት ኤሪያ ደግሞ ሴት ማድረግ እንችላለን። የሆነ ፓርት ሴት ፕሪንት ኤሪያ ብለን እንደዚህ ሰሌክት እናደርግና ፕሪንት ኤሪያ ሴት ፕሪንት ኤሪያ። አሁን ፕሪንት ሳለር እዚች ፓርት ብቻ ያለውን ፕሪንት ያደርገዋል ማለት ነው። ያው እንደምታየው እዚህ ጋር የሆነ ጽሁፍ ቦልድ ሆኖ እንዲታይ ሳይዝ እንጨምረው። እሺ ቦልድ። አሁን ፕሪንት ጋር ብንሄድ እንደምታየው እዚህ ጋር እሱ ፓርት ብቻ ነው፣ ግን ከላይ አሁን ብዙ ጽሁፎች አሉ ፕሪንት ኤሪያ ስላልሆነ ማለት ነው። ክሊል ለማድረግ አሁን እሺ ፕሪንት ኤሪያውን አሁን ፒዲኤፍ ላይ እንሄድ እና ክሊር ለማድረግ እንችላለን። አሁን ፕሪንት ለማድረግ ስንሄድ አያቸዋ ይህን ጽሁፉንም ሙሉ ሆን ያመጣልና ማለት ቅድም ይሄኛውን ፓርት ብቻ ነበር ያመጣልን ፕሪንት ኤሪያ ሴት ያደረግ ነው። አሁን ግን ሙሉ ለሙሉ አመጣለን ማለት ነው፣ ሴት ስላደረግን ፕሪንት ኤሪያ። ሌላኛው ብሬክስ ነው። ብሬክ ፔጅ ብሬክ ማስገባት እንችላለን። ያው ፔጅ ፕሪንት የሚሆነውን እንደዚህ ያሳየናል። ከዚህ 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 እያለ ከፋፍሎ በየፔጁን ያስገባልናል። ፔጅ ብሬክ ሪሙቭ ማድረግ እንችላለን። ሪሙቭ ኦል ፔጅ ብሬክስ። ሌላኛው ባክግራውንድ ማስገባት እንችላለን። የጽሁፋችን ባክግራውንድ ለምሳሌ ይችን ፎቶ ብናስገባ ያው እንደምታዩት ሙሉውን ኤክሴሉን ባክግራውንድ አደረገው ማለት ነው። አሁን እዚህ ጋር ጽሁፍ መጻፍ እንችላለን። ኤክሴሉ ግን ባክግራውንድ ላይ ጥቁር ስለሆነ ነው በደንብ እንትን ያላለም። ሌላ ኢሜጅ ለምሳሌ ስክሪን ሹት ላድርግና ባክግራውንድ ነጥፋና ስክሪን ሹት
ማድረግ እንችላለን። ኢንሰርት ላይ ገብተን ባለፈው አይተነዋል። ክሪምፕ ስክሪን የሚለው ላይ ለምሳሌ ዲስክቶፕ ሹት ላድርግና እንደዚህ ማስገባት ይችላለሁ። ይችኛዋ ራሱ ኢሜጁ ፔጅ ላይ ላይ ባክግራውንድ አይ ቲንክ ፒክቸርስ ሴቭ የምናገኘው የፒክቸርስ ፕሮጀክት ስክሪንሾት ወይም እኛ ፕሪንት አድርገን መውሰድ እንችላለን። እችኛ አጋጣሚ ነጭ ስለሌለኝ ነው ሹት ለማድረግ ፈለኩት። ስለዚህ እንደዚህ አድርገን ሹት ላድርግና ሴቭ ላድርገው ዲስክቶፕ ስናይፒንግ ቱል በመጠቀም ነው ይህን እያደረኩት ፎቶ ካፕቸር አደረኩት። ስለዚህ ሴቭ ፓስ ዲስክቶፕ ላይ ሴቭላል። እሺ ዲስክቶፕ ላይ ያለው እና አሁን ኢንሰርት እናድርግ ኤክሴላችን ላይ የሚመለስ እና ጋር ባክግራውንድ ገብተን አሁን ካፕቸር አድርኩትን ዴስክቶፕ ላይ ገብተን ካፕቸር ምትለው አንስል። ስለዚህ አሁን እንደምታዩ ባክግራውንድ እንደዚህ መጠቀም እንችላለን። ኤክሴል ላይ ማለት ነው። ሪፒት ነው የሚያደርገው። ችኛዋ ናት ሚዣ ሪፒት ሪፒት እያደርገው እንደዚህ ይሄዳል ማለት ነው። ባክግራውንድ ማስገባል ካልፈለግን ራሱ ክሊክ ስናደርግ ያጠፋዋል። በመቀጠል እዚህ ጋር ስኬል ቱ ፊት ይል ይሄ ወሳኝ ፓርት ነው። ለምሳሌ አሁን ፕሪንት ለማድረግ በሞከር ፕሪንት ለማድረግ እንደምታዩት ቆርጦ ነው የሚያሳዩ ሲሆን ላይተም ፕራይስ ብሎ ነው የሚቆም። የቱ ጋር ድረስ ማለት ነው? እስች ጋር ድረስ። እኔ የምፈልገው ግን ሙሉ ሙሉ ከሆነ ምንድን ነው ማድረግ አለብን? ስፔል አውት ላይ መጥቼ ዊድዝ እና ሄይት የሚላለ ዊድዙ እንዳለ በአንድ ፔጅ አድርግልኝ ማለት ይችላል። ስለዚህ ወደዚህ ያለውን ዳታ ያለበትን ፋይል እችኛዋ ፕሪንት በአንድ ፔጅ አድርግልኝ ብለሆነ ፕሪንት ለማድረግ ብሄድ አያቸው ሙሉ ያሳየኛል ማለት ነው። ቅድም እስከዚች ፓርት ብቻ ነበረ፣ አሁን ሙሉ ያሳየኛል። ስለዚህ ወደ ጎን እንደዚህ ማድረግ እንችላለን። ወደ ታችም ያለው በአንድ ፔጅ እንዲያደርግ የምንፈልግ ከሆነ እኛዋን ሄይቷን ዋን ፔጅ አደርገዋለሁኝ። ከዛ ከስከታች ዳታ ያለበት ድረስ በአንድ ፔጅ አድርገዋል። ግን ብዙ ከሆነ ወደ ጎን አሁን ብዙ ከሆነ ዳታው ግን ይህ መከፋፈል አለብን። በራሳችን ሰሊክት አድርገን ተወሰነ ከሆነ ግን ቀያይረን እንትን ማድረግ አለብን። ዙሚን እንዳያደርገው ዳታውን ወደ ውስጥ ዙሚን እንዳያደርግብን። በጣም ቀጫጫ ነው የሚያደርገው። ያ እንዳይሆን አጀስትመንቱን እዚህ ጋር ፋይል ውስጥ ገብቼ ፕሪቪው ላይ በደንብ ማየት መቻል አለብኝ ማለት ነው። ዲጂታል ላይ ነው ያለ ነው። ከዛ እዚህ ጋር ቪው የሚላለ ፕሪንት ሁለት ሽት ኦፕሽኖች አሉ፣ ግሪድ ላይንስ እና ሄድ ላይንስ። እንዳ ሄድ የምንላቸው ከላይ ያለው ኤቢሲዲ የሚለውን ነው። ግሪድ ላይንስ የምንላቸው እዚህ ጋር እንደምታዩት ኤክሴል ወደ ጎና ወደ ኮለም እና ሮ የምንለይበት አለ። እሱ እንዳይታይ የምንፈልግ ከሆነ እናጥፋ፣ ልሙጥ ይሆናል ማለት ነው። ይችኛው ግሪድ ላይንስ አንዳንዴ ጊዜ እንደዚህ ሆኖብን ኤክሴል አይመስልም እኮ ምናምን ልንል እንችላለን። እንደምታዩት ነጭ ነጭ ወረቀት ነው የሚመስለው። ስለዚህ እችኛዋ መተን ቼክ ስናደርግ ኤክሴሉን በደንብ ይታየናል። እዚህ ጋር ሄዲንግ የሚለውን ቪው ኤቢሲዲኤፍጂ የሚለውን ይሄ ቪው ባጠፋ ይጠፋል። ስለዚህ ሄዲንግ የሚለውን እዚህ ጋር መጥቼ ፕሪንት ላይ ደግሞ እንዲታይ በደንብ ግልጽ እንዲሆን ፋይል፣ ከዛ ፕሪንት ስለሆነ እዚህ ጋር ኤቢሲዲ የሚል ነገር የለም ማለት ኮለምኑ ስማ ስሞች ፕሪንት ላይ እንዲታይ የሚፈልግ ከሆነ እናደርጋለን። እችኛዋ ፕሪንት ምትለዋን ሰሌክት አደርገዋለሁኝ። ከዛውን ፕሪንት ለማድረግ ሲሄድ እያጭቃ ኤቢሲዲ እያለ ከላይ ያስቀምጥና ግን በዲፎልት ይሄ ፕሪንት ላይ እንዲወጣ አይመከርም። ግን ለእኛ ለራሳችን ስፔሲፊክ
ከሆነ ፐርፐስ ፈልገነው ከሆነ ግን ማስገባት እንችላለን ማለት ነው። ከተለ ያለው አሬንጅመንት ነው ብሪንግ ፎርዋርድ ሴንድ ባክዋርድ ይላል። የኢሜጅ ያስገባን ኢሜጅ ካለ ወደፊትና ወደ ኋላ ለመላክ እንጠቀምባቸዋለን ማለት ነው። ብዙ ጊዜ ግን ፔጅ ላይ ላይ ምን ተቀመው እንደሆነ ሪቫይዝ ለማረጋግጥ ኦሪንቴሽኑ ላንድስኬፕ ፖርትሬት ማለት እንችላለን። ሌላኛው ደግሞ ችኛው አፕንስ እናረግ ዊድዙን በአንድ ፔጅ አድርገን ሄዱ በአንድ ፔጅ በማድረግ ዳታችን ሙሉ በአንድ ፔፐር ፕሪንት እንዲሆን ምን ፈልገው ሆነ በጣም ግድጅ ማይል ሆነ ይተቀመን ፕሪንት ማድረግ ይችላል። ይሄ ደግሞ የሚተካል ሌላ ምን አለ ፋይል ውስጥ ገብተን ስኬሉን ማስተካከል እንችላለን። ፕሪንት ካልነው በኋላ ኦሪንቴሽኑን ላንድስኬፕ ፖርትሬት ማስተካከል እንችላለን። ሌላው ማርጅኑን እዚሁ ማስተካከል እንችላለን። ቀድም እዚህ ጋር ፊልዳውት ላይ ሆነ ስኬል ቱ ፊት የሚለው ምን አለ እዚሁ አለ ማለት ነው። ፕሪንት ካልን በኋላ ፊት ሽት ኦን ዋን ፔጅ የሚለውን እዚህ ጋር ስኬል ነው ማለት ስኬል ካልፈለግን በየፔጁ በተጻፈበት ፕሪንት እንዲሆን ከፈለግን ኖ ስኬሊንግ እናደርገዋለን። ዳታው ሙሉ በአንድ ፔጅ እንዲወጣ ከፈለኩኝ ኮለመኖቹ ፊል ኦል ኮለመንስ ኢን ዋን ፔጅ፣ ሮዎች ከሆነ ደግሞ ወደ ላይ ያለው ከሆነ ደግሞ ፊል ኦል ሮዝ ኢን ዋን ፔጅ የሚለውን በሰሌክት በማድረግ ፕሪንት ማድረግ ይችላል ማለት ነው። እዚህ ጋር አጀስት ማድረግ ይችላል። ስለ ፕሪንት እንዴት እንደምናደርግ የሰራሁት ቪዲዮ አለ፣ እሱን በደንብ ገልጽላችኋል ብዬ አስባለሁ። እሱን ሄዳችሁ ተከታተሉ። ዛሬው ይሄን ነበረ። ቻው ቻው፣ መልካም ጊዜ።